ዶክተር አብይ ወደ ስልጣን እንደመጡ ወዲያውኑ ነው መረት አድርገው ውጪ የነበሩ የፖለቲካ ድርጅቶች አዲሃን አርበኞች ግንቦት ሰባት ኦነግ የተለያዩ አካላት እንዲገቡ ተደረሰ። ሲገቡኮ ወዲያውኑ ነው ተቃቅፈው የመጡት። ስለዚህ እነዚህ ሰዎች 27 አመት ኦሮሞን ስፔሲፊክ አድርገው ነው ሞስተው። ምክንያቱም አሁን ወንነው የትግላቸው እንብርት አድርገው የተነሱት ኦሮሞ ላይ ስለሆነ ሶማሌ ሞከሩ ምክር ቤት ለማበተን ሞከሩ የተለያዩ አካላትን ቀርበው እንትላ አልተቻለም። ምክንያቱም ሶማሊ ትላንትናና ዛሬ ያለበት ሁኔታ ያውቃል። አማራ ክልል ተሞከረ የተለያየ አይነት መንገድ በሚፈልጉት ደረጃ አልተሳካም። ስለዚህ ኦሮሚያ ሞከሩ ብዙ ቦታዎች ላይ አልተሳካም። የተመረጡ ስፖቶች ላይ የተመረጡ ቦታዎች ላይ ግን የራሳቸው ንቦ አደረጃጀት በመፍጠር ይሉ። ስለዚህ ኦሮሞና አማራ መቼም ቢሆን አይነና ናጫ ሆኑ ይመስላቸዋል። የህዝቡ ተቃውሞ ነው የለውጥ ያመጣው። ይህን ስላልፈለጉ ያንን የበላይነት ስላጡ ወደዛ ለመመለስ የሚያደርጉት መፍጨርጨር ነው። ለመመለስም የፌደራሊስት ኃይሎች ብለው ማሰባሰብ ጀምሮ ነበር። አሁን እንኳን የተሳካላቸው አይመስለኝም። እሱ እየፈራረሰ ነው ያለው። ስጨቆን የነበረው በነፍጠኛ ነው። ነፍጠኛ ማለት ማን ነው? አማራ። እሺ ነፍጠኛ ምንድን ነው ብለህ ስጠይቅ ይሄ በነፍጥ መሬት በገባር ስርዓት የሚገብር ስርዓት። እንደዛ ከሆነ አማራውና ትግሬው ልዩነቱ ምንድነው? በገባር ስርዓቱ የግብር ስርዓቱ የሹመት ስርዓቱ የሌላውም ስርዓት ስንወስደው ምንም አይለያይም። የትግራይ መሳፍንትና የአማራ መሳፍንት በሁሉም ነገር በመሬት ስርዓቱ በምንም ብትወስድ በአንድ ሲስተም ነው። ይሄስ የት ነበር? ሰላሌ አልነበረም ወይ? ሸዋ ላይስ አልነበረም ወይ? የሃዲያና የወላይታ ባላባቶችስ ከዛ የተለየ ነበር ወይ? በአብዛኛው መሬት ላይ የተመሰረተ አይደለም። አያዋጣም። ኦሮሞና አማራ በምንም መልኩ በመልክ ለተለያቸው ማትችላቸው። የትም ቦታ ላይ ሄደ ብትመለከት ኦሮሞና አማራን በሃይማኖት ስንመጣ አብዛኛው ክርስቲናና ሙስሊም ነው። በማህበረሰብ ደረጃ ስትመጣ ያለማጋነን በሚሊዮኖች የሚቆጠሩ ኦሮሞና አማራ ጋብቻ መስርተው የሚኖሩ ናቸው። ከራሴ ቤተሰብ ብዙ ጊዜ በሚዲያ ላይ ስናገር ሰምታችኋል። ብትነሳ ኦሮሞና አማራ እንዳለ የጋብቻ እንትኖች ናቸው። ሌላው ቀርቶ በዛ ትግል ወቅት አይንና ናጫ ናቸው እሳትና ጭር ናቸው በሚባልበት ወቅት የኦሮሞ ልጆች ሲወድቁ ባህር ዳር ጎንደር የአማራ ከተሞች ውስጥ እየተደጋገመ ሊነሳ የሚገባው የፈሰሰው የኦሮሞ ደም የኔም ነው ብሎ ጎን ለጎን የወደቀ በስናይፐር ተመቶ የወደቀ በአንድ ቀን ባህር ዳር አካባቢ ብቻ ከ86 ያላነሰ ሰው ተገልሏል። ስለዚህ አብሮት የወደቀ ነው። ኢሬቻ ላይ ለማክበር መጥተው ፍቅራቸውን ለመግለጽ ሄደዋል። መነሳት ስላለበት የፋሲል ከነማ ቡድን አዳማ ሲመጣ የነበረው አቀባበል ቄሮ ጣና የመተሳሰሪያ ግንዳችን ነው በሚለው መፈክር ስር ሄዶ ጣናን እንቦጭ ከአማራ ወንድሞቹ ጋር ሲነቅል አብሮ ፎቶግራፍ ሲነሱ ሲያረግድ ነበር። አምቦ ላይ ነፍሳቸውን የማረውና ዶክተር አምባቸው እና እናቱ አዲሱ አርጋ ቂጤሳ በጋራ በመሩት እናቱ ሽመልስ አብዲሳ በመሩት መድረክ ላይ አማራና ኦሮሞ መሐከል ያለውን ተሰስር ሲናገሩ ወጣቱ እንዳለ ምንድነው የሆነው? እየተቃቀፈ ነበር ይላቀሰ ነበርው። በእነዚህ ጊዜያት ያ ፍቅር ያ አንድነት ያ አብሮነት እንዴት አርጎ ሊፈርስ ቻለ? ደሞ ጥቂት በመሆናቸው እንዴት ናገም አገር መምራት እነሱ አሰቡታል? ስትራቴጂ አወጡታል? ስትራቴጂ ምንድነው? ኢትዮጵያ ውነትን ኃይል እንደሚሆን ያቁጣል። እና ኢትዮጵያዊነት ከኛ ቀመውታል። አብሮነታችንን ኃይል እንደሚሆነው ያቁጣል። እና ወዝዶታል። ልክ እንደ ትግራይ እንዳለው በሌሎች ክልሎችም አሉ፣ በደቡብም አሉ፣ በኦሮሚያም አሉ፣ በሌሎችም የማይፈልጉ ይሄ ሽግግር የማይፈልጉ አሉ። ምክንያቱም ሽግግሩ ጥቅማቸውን ስለማይጠብቅላቸው እነሱ የሚፈልጉት የፖለቲካ እይታ ስላላቸው ያንን የፖለቲካ እይታ ተጠቅመው ሀገሪቷን አላስፈላጊ ነገር ውስጥ እንድትገባ 24 ሰዓት ሌት ተቀን እየሰሩ ይገኛሉ። ህወሓት ስንል የመጀመሪያ መረዳት ያለብን እነዚህ አንድ ወቅት ላይ ራሳቸው ከትምህርት ቤት ጀምሮ ተዋር ነው ወደ ጫካ የገባ ኃይል ነው እንጂ ህዝብ ውስጥ የፈለቀ አይደለም። ወደንም ጠላ ነው መርጦት ነው ተጨቆነ። የደርግ ስርዓት በጣም ለነሱ ብቻ ሳይሆን ለሌላውም አደገኛ ነበር። ስለዚህ የዛ ጊዜ የነሱ ማሸነፍ የነሱ ወደ መሃል መምጣት እንደ ፎይታ ተቆጠረ። ኦኬ ድጋፍ አገኙ። ያ ግን ማለት ህዝባዊ መሰረት አገኙ ማለት አይደለም። ህዝብ ፊት ቀርቦ ህዝቡን አስረድቶ ህዝቡ ራሱ ይወስን ይቺ መቀበል አልፈለጉም ይቺ ስለም ይቺ ስለአልፈለጉ ነው ተከበናል ልንወረር ነው ማን
ወራር የለም ለትግራይ ሊወር የተዘጋጀ ኃይል የለም ሊወርም የሚፈልግም የለም ያ ቡድን ተነስተው ሲመጣና sultaan ሲይዝ ብሔርን ዋናንትኑ ሲያደርግ አሁን ይፈራል ማለት ነው ስለዚህ እነዚህን ሁለቱን ብሔሮች አንደኛ የማይገናኙበትን የፖለቲካ ፕላትፎርም መፍጠር አለብን ራስን ተዘውሮ ማለት ነው ያ ነው ሲሆን የነበረ ሁለተኛ ደግሞ እነዚህን ስትፈልግ በመዶሻለት መታቸው የምትችል አንድ የፖለቲካ እንትን መፍጠር መቻል አለብህ ያ ምንድነው የአማራውን ትምክተኛ ኦሮሞን ጠባ ብለት አስቀምጣለ ስለዚህ አንገቱን ቀና አድርጎ የሚሞግት ሲሆን እንትን ምንድነው ሲደረግ የነበረው ትምክት ነው ይሄ ይሄ ትምክታዊ አስተሳሰብ ነው ይሄ ጠባብ አስተሳሰብ ነው ይሄ ነበር ባለፉት አመታት ላይ በኦህዴድና በአዲም በኩል የነበሩ ባለስልጣናትን መምቻው ማባረሪያው ማሰሪያው መንገድ የነበረ ማለት ነው ይሄ ሆን ተብሎ እንት ያለ ነው እና ደግሞ ይሄንን ከፖለቲካ አልፈውም ወደ ህዝብ ማሻገር እንዴት ሆኖ ነው አማራ ትምክተኛ ሊሆን የሚችለው እንዴት ሆኖ ነው ኦሮሞ ጠባብ ሊሆን የሚችለው እንደ ኦሮሞ ሰፊ ህዝብ የለም ወደ ሰፊ እንደ አማራ እንኳንስ ተምክም ትሁት የለም ለራሱ sultaan ፈላጊ ሁሉ ሽግግር ጉርስ ሊገባ የሚፈልግ ሁሉ የሽግግር መንግስት እንደዚህ ሁን የሚለው ያለውን ሁኔታ በደም መገናዘብ አለመቻል ነው አሊያም የግል ጥቅም ለማስቀደም የሚደረግ ሩጫ ነው ስለሆነም እኔ ካልበላሁት እኔ ካልጋጥኩት እኔ ካላዘዝኩበት ይደፋ ይውደም ይጫር የሚል ኃላፊነት የጎደለው እና ሀገርን የመታደግ ተልእኮን አሽቀንጥሮ የጣለ ያንድነት ሳይሆን የብተና ኃይል ነው ማለት ከዚህ ሁሉ ወንጀል መረብ ጀርባ ያለውን ትህነግ ህዋት ኃይልን በሚመለከት የብሔራዊ ምርጫ ቦርድ የወንጀል ድርጅት መሆኑን በመግለጽ ከሰላማዊ ፓርቲዎች ዝርዝር እንዲሰረዝ በድጋሚ እንጠይቃለን ላለፉት 2 አመታት በትግስት የታየው ሲራ በሀገሪቱ በአቋራጭ ስልጣንና ሀብትን ለመቆናጠጥ ከሚያልሙ ቡድኖች ጋር ተዳምሮ የሀገር ህልውና ላይ አደጋ እስከመጣል የደረሰ ከባድ ጥፋት እንዲደርስ አድርገዋል። በጠቅላይ ሚኒስትር ዶክተር አብይ አህመድም ቀይ መስመሩ ያለፈ ስለመሆኑ ተብራርቷል። በኢትዮጵያ ህልውና ላይ ለሚሳለቅ የሚፈቅድ የሌለ ስለመሆኑም አምርረው ተናግረዋል። ትግስትን እንደ ፍርሃት ለቆጠሩ እንደ ተሳሳቱም ግልጽ አድርገውላቸዋል። አሚ ሰበዚናችን ሀገራዊ ተልማችን ማሳካት ነው። እናቶች እንጨት እየተሸከሙ የሚኖሩባት ኢትዮጵያ ውስጥ መኖርና አለ መኖር ዲፈረንስ የለው። አሁንም በግራ በቀኝ ለሽብር የምትዘጋጁ ሰው ለመግደል የምትዘጋጁ ሰው መግደል ዜና ውስጥ የዜና ሀገር እንቅስቃሴ ማቆም የምትችሉ ሌሎች እንደሚሉት እርስ በርስ ይባላሉ የፈለጉትን ያሳኩ ምንም ጉዳይ የምታሳኩ ሰዎች ቆም ብላችሁ እንድታስቡ ነው ምክሩ ቆም ብላችሁ አስቡበት እርግጠኛ ሆኜ መነግራችሁ ኢትዮጵያ የጀመረችውን ታሳካለች ሚሞት ይሞታል እንጂ የጀመርነው አይቆምም ላይቆም ነገር ማለፍ የማይገባቸውን ሰዎች መስዋዕት እንዲከፍሉ ባናደርግ ጥሩ ነው የሚሆነው አሁንም ደግሞ በርቀት እንትና ተነስ እንትና ተቀመጥ የሚሉ ሰዎች አሉ ለነሱ ያለኝ ምክር በርቀት ተነስና ተቀመጥ ድላ መጣው ያቅም ወደፊትም ድላ ያመጣ አለባችሁ ኑ ኑና ግንባር ቀደም ሆናችሁ እየሞታችሁ ታገሉ እንጂ እናንተ እዛ ማሮ ተቀምጣችሁ ተነስና ዝጋ ተነስና ግደል ብላችሁ በማግስቱ ደግሞ 8 ሰው ሞተ የሚል ሪፖርት ለማቅረብ ድላ ታመጡ ይሄ ስርዓት ነው ያልተመቸን የሚል የትኛው ኃይል የውጊያ መድረኩ እዚ ስለሆነ እዚ መጥቶ የሚያሰልፈው ኃይል ፍለፊት ሆኖ ራሱ ዋጋ እየከፈለ ትግሉን ማካሄድ ይችላል የሚያዋጣው ከሆነ በርቀት ግን አያምርም ፋሽኑ አልፏል መቼም አታሸንፉም አይጠቅም ለዚህ ነው ከዚህ ቀደምም በስደት ከሀገር በመውጣት የሚደረግ ትግል ለድል አያበቃም እዚ ሆነን ከውስጥ መታገል አለብን የሚል አቋም የተያዘው ማሸነፍ በዚያ መንገድ ስለማይመጣ እና ርቀት ላይ ሆነን ቢያንስ ቢያንስ በጀመርነው መንገድ ግለሰቦች መስደብ ምናምን ጥሩ ነው
ግን ህዝብን ከዝ ማጋጨት በጣም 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 አሳፋሪ ነው። ኢትዮጵያ ሲሪያ ከሆነች ኢትዮጵያ ሊቢያ ከሆነች ኪሳራው ለሁሉ ነው። መቀመጫውን ያፈረሰ ለሀገር የታገላለው የሚል ኃይል ሞኝነት ነው። ኢትዮጵያ ለማፍረስ የሚደረግ ሙከራ ጥንቃቄ ቢደረግበት ማሰብ ብንችል ጠቃሚ ይሆናል። አሸናፊም ስለማያደርገን በምርጫ መምጣት መድረኩ ክፍት ሆኖ ያለ በቅናት መቃጠልና በቅናት መንፈስ መስከር ጥሩ አይደለም። ይሄ ከኦሮሞ ባህል ውጭ ነው። ብዙ ሰዎች መጀመሪያ ኦሮሞ ጠቅላይ ሚኒስትር መሆን ይችላል ወይ አይችልም ነበር ጥያቄው። መሆን ሲቻል ከተቻለማ እኔ ያለው እንዴት እሱ የሚል በሽታ ጥሩ አይመስለኝም። ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደም መገንዘብ ጥሩ ነው። አይፈቀድም። እኛ እየመራን እኛ በሕይወት እያለን የኢትዮጵያ መፍረስ አንፈቅድም ለማንም ቢሆን። ማንም ሰው ከኢትዮጵያ በታች ነው። እንደዚህ አሁን ያለው የሰከረ ፖለቲካ፣ በቅናት ላይ የተመሰረተ ፖለቲካ፣ ኦሮሞን የከፋፈል ፖለቲካ፣ ኢትዮጵያን የከፋፈል ፖለቲካ አይጠቅም። ኦሮሞ አንድ ነው። ከሌሎች የኢትዮጵያ ወንድሞቹ ጋር በአንድነት ኢትዮጵያን ይገነባል። ይሄ ነው የትግል መንገዱ። የሚቀጥለውም ይሄ ነው። መከፋፈል ለጠላት እንጂ ለማንም አይበጅም። ውጊያ አያስፈልግም። ግጭት አያስፈልግም። አሁንም ለግጭት የሚያዘጋጁን ኃይሎች ብዙ ናቸው። እኛ ምን ላይ ማተኮር እንዳለብንና ብልጽግና እንዴት እንደምናመጣ ክሊር እይታ ስላለን በረባ በረባው ግጭት ውስጥ እየገባን የኢትዮጵያን ህልውና ማናጋት አንፈልግም። ትግሉ የህልውና እንደመሆኑ ትግሉ የሴራ ፖለቲካን ለህዝብ እድገት ሲባል ወደማያንሰራራበት ደረጃ ላይ ማድረስ ነውና ትግሉ በፈተናዎች ውስጥም ቢሆን በኢትዮጵያ የተጀመሩ ግዙፍ መሰረተ ልማቶችን በማጠናቀቅ የዜጎችን ህይወት መለወጥ ነውና ሁሉም ያለማንም ቀስቃሽ ሀገሩን የሚታደግበት ወቅት ነው።